በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ፣ እንኳን ወደ ዘመነ ሉቃስ በሰላም አሸጋገረን። ዛሬ መስከረም አንድ የሊቀ መልአኩ የቅዱስ ራጉኤል ዓመታዊ በዓሉ ነውና የእሱን ድርሳን ማንበብ እንጀምራለን። ራጉኤል መጋቢ ብርሃናት ዘመስከረም። በስም በአካል ሶስት ሲሆን በባህሪ በህልውና አንድ አምላክ የሚሆን ቅድመ ዓለም የነበረ ለዘላለሙ የሚኖር በልዕልና በገዥነት ስልጣኑ የከበረ ክብሩ ገናናነቱ መጠኑ በቃል ሊነገር የማይቻል የማይለወጥ የማይናወጥ የማይመረመር እርሱ በአንድነቱ በሶስትነቱ መቼም መች ለዘላለም ጸንቶ የሚኖረው መላእክትና ሊቃነ መላእክትን የሚሰግዱለት የአማልክት ሁሉ አምላክ የአጋዕዝትም ጌታ በአካል የማይቀላቀል በመለኮት የማይለይ የሚቀርበው የሌለ ብርሃን የማይመረመር ኃያል ገናናነ ኃይል ገናናነቱ ጌትነቱ የበዛ በብርሃኑ ጸዳል የሚያንጸባርቅ አምላክ መኖሩን አምነን ከቅዱሳን መላእክት አንዱ የሚሆን በዓሉ በሚከበርበት በመስከረም አንድ ቀን የሚነበብ የሚነገር የመላእክት አለቃ የቅዱስ ራጉኤል ድርሳን ይህ ነው። ነቢዩ ሄኖክ ከቅዱሳን መላእክት አንዱ የሆነ ጸላኤ ዲያብሎስን የሚበቀለው ራጉኤል በብርሃናት ሁሉ ላይ የሰለጠነ ነው ሲል ስለ እሱ ተናገረ። ዳግመኛም ከአዳም ሰባተኛ ትውልድ የሆነ በእግዚአብሔር ፊት ግብሩ ያማረ ስራው የሰመረ እስከዛሬ በሞት ወጥመድ ያልገባና የሞት ጥላ ያላረፈበት ነቢዩ ሄኖክ ከትጉሃን ቅዱሳን መላእክት አንዱ ስለሚሆን ስለ መላእክት አለቃ ቅዱስ ራጉኤል እንዲህ አለ። በዚያን ወራት ወደ ምዕራብ በኩል እስከ ምድር ዳርቻ ድረስ ሲሄድ ያለምንም እረፍት እየነደደ የሚገሰግስና የሚሮጥ እሳት ተመለከትኩ። እሱም በማለትም በሌሊትም ከቶ ተርጮ አይቆምም ነበር። ይህ እረፍት ወይም መቆሚያ የሌለው ምንድን ነው ስል ጠየቁ። በዚህ ጊዜ ከእኔ ጋር አብሮ የነበረ ከቅዱሳን መላእክት አንዱ የሆነ ቅዱስ ራጉኤል ይህ ወደ አረብ ወይም ወደ ምዕራብ በኩል እየነደደ ሲያልፍ የተመለከትከው እሳት ለዓለም ሁሉ ብርሃን የሚሰጥ ፀሐይ ነው ሲል መለሰልኝ። ከዚያም ወደ ሌላ ቦታ ሄድኩና በቀንና በሌሊት የሚንቦገቦግና የሚንቀለቀል የእሳት ተራራን አሳየኝ አለኝ። ሄኖክ ነቢይ እንግዲህ ከእግዚአብሔር ዘንድ ተልኮ ለጻድቁና ለነቢይ ሄኖክ ምስጢረ ሰማያትን ገልጾ መዛግብተ ብርሃናትን ከፍቶ ላሳየው ለሊቀ መላእክት ራጉኤል ክብሩንና ታላቅነቱን ተመልከቱ። በማልትና በሌሊት ያለማቋረጥና ያለማረፍ እየነደደ የሚሮጠውን የሚገሰግሰውን እሳት አይቶ ይህ የምመለከተው የእሳቱ ሩጫ ምንድን ነው ብሎ በጠየቀ ጊዜ ይህም እየነደደ ወደ ምዕራብ የሚያልፈው እሳት በዓለም ሁሉ የሚያበራ ብርሃን ነው ብሎ ያስረዳውን ክብሩን ታላቅነቱን ይዩ። ዳግመኛም በሌላ ቦታ በማልትና በሌሊት የሚነድ የእሳት ተራራ ያሳየውን ይዩ ተመልከቱ። እንግዲህ ክርስቲያን የሆነ ሁሉ በፍጹም ልቦና በፍጹም ሀሳቡ ስለ ፍጥረት ሁሉ በእግዚአብሔር ፊት በትጋትና በቅንነት ዘውትር የሚማልዱትን የእግዚአብሔርን የቅዱሳን መላእክትን መታሰቢያ የሚያደርግ የተመሰገነ ነው። ይልቁንም አብዝተው አስፍተውና አምልተው ስለ ሰው ደህንነት የሚለምኑ ከሰይጣን ተንኮልና በርኩሳት አጋንንት ከመሳሳት እንድን ዘንድ ወደ ፈጣሪያችን የሚጸልዩ የሚማልዱ ናቸውና መታሰቢያቸውን ማድረግ ይገባናል ለዘላለሙ። በእውነት ነቢዩ ሄኖክ ቅዱሳን መላእክት ለሰው ልጅ ስለሚያደርጉት አማላጅነትና ጸሎትና ልመና እንዲህ አለ። በዚያን ጊዜ የብርቱ ነፋስ ሰረገሎች ከምድር ገጽ ላይ ነጥቀው ወደ ላይ ወጡኝና በሰማይ ዳርቻ አስቀመጡኝ። በዚያም ልዩ ልዩ ራእይ ማለትም የቅዱስን ማደሪያቸው የጻድቃን መኖሪያቸውን አየሁ። ዳግመኛም ቅዱሳን መላእክት ስለ ሰው ልጅ ሲለምኑና ሲማልዱ ሲጸልዩ አይኖች ተመለከቱ። በዚያም ማደሪያቸው ከንጹሐን መላእክት ጋር መኖሪያቸው ከቅዱሳን ጋር መሆኑን በአይኖች አይቼና ተመልክቼ አረጋገጥኩ። ስለ ሰው ልጅ ይለምናሉ፣ ይማልዳሉ፣ ይጸልያሉ። ጽድቅ እንደ ጎርፍ በፊታቸው ይጎርፋል፣ ይቅርታም በምድር ላይ እንደሚወርድ ጠል ይንጠባጠባል። እንግዲህ በመካከላቸው እንዲህ ይሆናል እስከ ዘላለሙ። እነሆ እግዚአብሔር ከተመረጡ ወዳጆቹ ጋር በትክክል የመኖር ስልጣን እስኪኖራቸው ድረስ የሰውን ልጆች ጻድቃንን በቅዱሳን መላእክቶቹ እጅ ይጠብቃቸዋል። ነቢዩ ሄኖክ ስለ ክርስቶስ ስለ ራሱና ስለ ሌሎችም ከክርስቶስ ጋር ስለሚኖሩ ጻድቃን ሁሉ እንደተናገረ እግዚአብሔር የመረጣቸው ከክርስቶስ ጋር ይኖሩ ዘንድ በእውነት ሕሩይ የተባለ ጌታ ኢየሱስ ክርስቶስ ነው። በዚያም ቦታ የጽድቅና የሃይማኖትን ጌታ አይኖች ተመለከቱ። በእሱም ዘንድ ጽድቅ አለ።
ስፍር ቁጥር የሌላቸው የተመረጡ ጻድቃን በፊቱ ይኖራሉ ለዘላለሙ በእውነት። ዳግመኛም ነቢዩ ሄኖክ እንዲህ አለ፣ ከእግዚአብሔር የጌትነቱ ዙፋን ስር አንድ ቤት አየው። ጻድቃን ሁሉ በሙሉ እንደ እሳት ብርሃን በፊቱ ያበራሉ፣ ያንጸባርቃሉ፣ አፋቸው በበረከት የተመላ ነው፣ በከንፈሮቻቸውም የእግዚአብሔርን ስም ያመሰግናሉ። ጽድቅ በፊቱ ያልፋል፣ ቅን ፍርድ በአደባባይ ዙሪያ የተመላ ነው። በዚያ አድር ወይም እኖር ዘንድ ወደድኩ፣ ያ ቤት ማደሪያ ወይም መኖሪያ የሆን ዘንድ ሰውነት ይፈጽማ ወደደችው። በመናፍስት ጌታ ፊት ይህን የመሰለ ጽኑ ሀሳብ ነበረኝና በዚያን ጊዜ የእግዚአብሔርን ስም በበረከትና በምስጋና ከፍ ከፍ አደረግኩት። እሱ በይቅርታውና በቸርነቱ ብዛት በበረከት በክብር አጽንቶኛልና ከፍ ከፍም አድርጎኛልና። በዚያን ጊዜም በእርጋታና በዝግታ ሆኜ ዓይኖቼ የምስጋና ደሴት ተመለከቱና እኔም እሱ ብሩክ ምስጉን ነው፣ ቅድመ ዓለም የነበረ መንግስቱ የማቋረጥ ሳይኖርበት እስከ ዘላለሙ ጸንቶ የሚኖር ብሩክ ምስጉን ነው እያልኩ ፈጽሜ ያመሰገንኩ። እሱ ዓለም ከመፈጠሩ አስቀድሞ እስከ ልጅ ልጅ ወይም ፍጻሜ ለሌለው ዘመን የሚኖረውን ሁሉ ያውቃል። ነቢዩ ሄኖክ አርምሞ ጽርዓት በሌለባቸው ትጉሃን መላእክት በጌትነት ዙፋን ፊት ቆመው ያመሰግኑሃል ብሎ እንደተናገረ በእውነትም የእግዚአብሔር መላእክት ሁሉ ያለ ሀኬትና ያለ ስንፍና እግዚአብሔርን ያመሰግኑታል። አሸናፊ እግዚአብሔር ሆይ ቅዱስ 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 እያል እናመሰግንሃለን እያሉ ታላቅ ቃል በሚያመሰግኑበት ጊዜ ምስጋናቸው በሰማይና በምድር ያስተጋባል። በዚያም በፊቱ ቆሞ የእግዚአብሔር ስሙ ብሩክ ነው እስከ ዘላለሙም እሱ ምስጉን ነው እያሉ በማመስገን የሚከናወኑትን የምስጋና ስነ ስርዓት ሁሉ ተመለከትኩ። ፊቴ የተለዋወጠ አንጸባረቀብኝም። በእግዚአብሔር የጌትነቱ ዙፋን ፊት የሚቆሙ ስፍር ቁጥር ለሌላቸው እልፍ አላፍ መላእክት ብሎ የተነሳ የማየውን ወይም የሚመለከተውን ለይቼ ለማወቅ ተስኖኛልና። ዳግመኛም በመላእክት ጌታ ፊት ንዋም ወይም እንቅልፍ ከሌላቸው ወገን ሌሎች አራት ልዩ ልዩ ገጽ ያላቸው ተመለከትኩ። ስማቸውም ወደ እኔ መጥቶ የነበረ መልአክ እንደነገረኝ ተረዳሁ፣ አወቅሁ። ልዩ ልዩ ምስጢራትንም ሁሉ ገለጸልኝ። እነዚህ አራቱ ገጻት በመናፍስ ጌታ ፊት ሲያመሰግኑ ቃላቸውን ሰማሁ። የመጀመሪያው ቃል ወይም ድምፅ ለዘላለሙ ምስጋና የባህሩ የሚሆን እግዚአብሔርን ያመሰግናል። ሁለተኛውም ቃል እስከ ዘላለሙ ክብር ምስጋና ገንዘብ የሆነ እግዚአብሔር ሲያመሰግነው ሰማሁ። ሶስተኛውም ቃል በምድር ላይ ስለሚኖሩ ሁሉ ወደ እግዚአብሔር ሲጸልይ ሲለምንና ሲማልድ ሰማሁ። አራተኛውም ቃል አጋንንትን በምድር ላይ የሚኖሩ ሰዎችን ኃጢአት ወደ እግዚአብሔር እያዘከሩ ከእግዚአብሔር ጋር እንዳያጧላቸው አጋንንት ሲከላከላቸውና ሲያሳድዳቸው ሰማሁ አየሁ። ከቅዱሳን መላእክት አንዱ የሚሆን ይህ የመላእክት አለቃ ቅዱስ ራጉኤልም የእግዚአብሔርን ስም በመጥራትና በማመስገን የሚማልዱ እንደ ቅዱስ ሩፋኤልና ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሳቁኤል፣ እሱም እንደነሱ እግዚአብሔር ከሰይጣን ወጥመድ ያድናቸው ዘንድ ለሰዎች ልጆች ምሕረትን ይለምናል። የመላእክት አለቃ የሚሆን የቅዱስ ራጉኤልን እና የሌሎችንም የእግዚአብሔርን መላእክቶች ሁሉ መታሰቢያ የሚያደርግ ክርስቲያናዊ ሰው የተመሰገነ ነው። ጠላታችን ሰይጣንና ሰራዊቱን ሁሉ እኛን ለማጥፋት በቀንና በሌሊት ከእኛ ጋር ለመዋጋት እንደሚተጋ እኒህም የእግዚአብሔር ቅዱሳን መላእክት እኛን ለማዳን ተግቶ ይጠብቃሉና ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በላከው መልእክቱ ወንድሞቼ ሆይ በእግዚአብሔር ጽኑ፣ በችሎታውም ኃይል ጸንታችሁ ኑሩ፣ የእግዚአብሔርንም የጦር ልብስ ልበሱ፣ የሰይጣንንም ተንኮል ትቋቋሙ ዘንድ እንዳለ ዳግመኛም ውጊያችሁ ወይም ተግላችሁ ከስጋዬ ከደማዬ ጋር አይደለምና ነገር ግን የጨለመውና የዚህን ዓለም ከሚገዙ ገዢዎችና ባለስልጣናት ከሰማይም በታች ባሉ እርኩሳን መናፍስት አጋንንት ጋር ነው እንጂ ብሎ እንደተናገረ፣ ስለዚህ በዚያች በክፉ ቀን ጠላታችሁን ለመቋቋምና ለመመከት ትችሉ ዘንድ የእግዚአብሔርን የጦር መሳሪያ ያዙ፣ ወገባችሁንም ታጠቃችሁ ቁሙ። ለሰላም ጎዳና መዘጋጀት የወንጌልን ቃል ተጫብታችሁ የጽድቅን ጥሩር ተቀዳጁ። ከዚህ ሁሉ ጋር የክፉ ፍላጻ እሳትን ታጠፉበት ወይም ትመክቱበት ዘንድ የሃይማኖትን ጋሻ መከታ አድርጉ። በራሳችሁም ላይ የመድኃኒት ራስ ቁር ተቀዳጁ፣ የመንፈስ ቅዱስንም ሰይፍ ታጠቁ፣ ይኸውም የእግዚአብሔር ቃል ነው። ስለ ቅዱሳንም ሁሉ በጸሎትና በልመና ሁልጊዜ ተግብታችሁና ዘውትራችሁ በመንፈስ ጸልዩ። ስለ እኔም ደግሞ ስለ ወንጌሉ ምስጢር ገልጬ አስተምር ዘንድ አፌን ይከፍትልኝና የመናገር ኃይል ይሰጠኝ ዘንድ ጸልዩ አለ። እንግዲህ ሐዋርያው ጳውሎስ ለኤፌሶን ሰዎች የሰይጣንን ተንኮል አውቀውና ተገንዝበው የመንፈስ ቅዱስን የጦር መሳሪያ በመታጠቅ ይዋጉት ዘንድ ተዘጋጅተው እንዲቀመጡ እንዳዘዛቸውና እንዳስተማራቸው እኛም መድኃኒታችን ክርስቶስን በማመን የሰይጣንን የተንኮሉን መረብ እንበጥስ ዘንድ
የእግዚአብሔርን ኃይል ጋሻ መከታ አድርገን መጠባበቅ ይኖርብናል። ስለ ሰው ልጅ ደህንነት ወደ እግዚአብሔር በጸሎታቸው እየማለዱ እንድን ዘንድ የቅዱሳን መላእክትን በዓላቸውን ለማክበር እንትጋ። ይልቁንም ስለ እኛ ይለምልልን ዘንድ ወደ እኛ መጥቶ ይረዳን ዘንድ ክቡር የሚሆን የመላእክት አለቃ የቅዱስ ራጉኤልን መታሰቢያውን በየወሩና በየዓመቱ ማድረግ ይገባናል። እሱ የተቸገሩትን ይረዳ ዘንድ ከፈጣሪው ስልጣን ተሰጥቶታልና። አቤቱ ኃይልህ የሚገለጥበት የመላእክት አለቃ የሚሆን የራጉኤል አምላክ ፈጣሪያችን እግዚአብሔር ዓለምን ከነጓዙ ፈጥሮ ያከናወንክ ከዓመቱ የመባቻ ቀን ጀምሮ እስከ ዓመት ያለውን አውደ ወርሃና አውደ ዕለት ባርክ። በማያልፍ በማያልቅ ቸርነት የምድርን ፍሬ ባርክ። ይልቁንም ለዘላለሙ በነፍስ በስጋ በድንግልና ጸንታ የምትኖር እናትህ ማርያም አስራት አድርገህ የሰጣት ኢትዮጵያን ሀገራችንን በሰላም ትጠብቃት ዘንድ በእናትህ በማርያምና በመላከ ኃይልህ በቅዱስ ራጉኤል አማላጅነት እንለምንሃለን፣ እንማልድሃለን ለዘላለሙ በእውነት። ራጉኤል ሊቀ መላእክት። ራጉኤል ማለት የብርሃን አለቃ ማለት ነው። የብርሃን አለቃ ሲባል ፀሐይን፣ ጨረቃን፣ ከዋክብት በማመላለስና ለሰው ልጆች፣ ለአዝርት፣ ለእንስሳ፣ ለአራዊት ሁሉ ብርሃንን የሚመግብ ነው ማለት ነው። አንድም ራጉኤል ማለት የሚበቀል ማለት ነው። የሚበቀል ነው ማለት በቀል የሚገባው ለጠላት ነው። የሰው ልጅ ጠላት ደግሞ ዲያብሎስ ነው። ስለሆነም ቅዱስ ራጉኤል እግዚአብሔርን አምነው ሕገ እግዚአብሔርን ጠብቀው በፍርሃተ እግዚአብሔር አምልኮቱን ለሚፈጽሙ ሁሉ ጠላት ዲያብሎስን የሚያርቅላቸው ወደ እነርሱ ፈጥኖ በመድረስ የሚታደጋቸው ነው ማለት ነው። አንድም ራጉኤል ማለት የሀያላን ሀያል እግዚአብሔር ማለት ነው። የሀያላን ሀያል ያለ እግዚአብሔርን ሀያልነት ከምድር ፍጥረታት ዘንድ ሀያል ከሚባሉት ሁሉ ሊገልጽ የማይቻል ሀያልነቱን ለመግለጽ ሀያልነቱንም ከእስከ የሌለው መሆኑን ለመግለጽ የተቀመጠ ነው። ስለዚህ እግዚአብሔር ሀያል የሀያላን ሀያል መሆኑ የሚገልጽ ትርጉም አለው። አንድም ራጉኤል ማለት ጽኑ እግዚአብሔር ማለት ነው። የእግዚአብሔር አምላክነት ጽኑነት ለማጉላት ሲል ጽኑ አለው። እግዚአብሔር የማይወላውል የማይዋዥቅ፣ የማይከዳ ነው ለማለትም ሲል ይህ ስያሜ ተሰጠው። የእግዚአብሔርን ጽናት የሚያሳይ ትርጉም ያለው ስያሜ ነው። የሊቀ መላእክት የቅዱስ ራጉኤል አገልግሎትና ስልጣን እመቤታችን ቅድስት ድንግል ማርያም ከዚህ ዓለም በ64 ዓመቷ ካረፈች በኋላ ስጋ ወደ ዕፀ ሕይወት ሲነጠቅ ሲያርፍ አብሮ ለሄደውና ስጋዋን በዕጣን ሲያጥን ለነበሩ ለፍቅሩ ጊዜ ለቅዱስ ዮሐንስ ህብስትን የመገበ መልአክ ነው። በብርሃናት ሁሉ ላይ የሰለጠነ መልአክ ነው። ከአዳም ሰባተኛ ትውልድ የሆነ በእግዚአብሔር ፊት ግሩም ያማረ ስራው የሰመረ እስከ ዛሬም የሞት ጾም እንዳልያዘ የሞት ላይ ያላረፈበት ነቢዩ ሄኖክ ከቅዱሳን መላእክት አንዱ የሆነ ጸላኢ ዲያብሎስን የሚበቀሉ ራጉኤል በብርሃናት ላይ የሰለጠነ ነው ሲል ስለሱ ተናግሯል። እግዚአብሔር ዓለምን ይቆጣጠር ዘንድ የሾመው ታላቅና ቅዱስ መልአክ ነው። አዲስ ሰማይና አዲስ ምድር ለመተካት ዓለምን የመለወጥ ስልጣን የተሰጠው ቅዱስ መልአክ ነው። ከእግዚአብሔር የጌትነቱ አዳራሽ ይገባና ይወጣ ዘንድ ስልጣን ያለው ከኪሩቤልና ከሱራፌል ጋር ከፈጣሪ የጌትነት ዙፋን ፊት የሚቆም ነው። ሎጥና ሚስቱንና ልጆቹ ከእሳተ ገሞራ ያዳነ የበላምን እርግማን ወደ በረከት የለወጠ እርሱ ነው። በቅዱስ ራጉኤል ስነ ስዕል ላይ የምናየው ይህ ባለ አራት ራስ ንስር ከአርባቱ ኪሩቤል አንዱ ገጸ ንስር ነው። የስላሴን የጌትነት ዙፋን የሚሸከሙ አርባቱ እንስሳት ናቸው። የሚሸከሙት ሲባል የጫማ የሰው ልጅ እንደሚሸከመው እንጂ ችለውትስ አይደለም። እነርሱም የሰው ገጽ፣ የእንስሳ ገጽ፣ የንስር ገጽ እና የአንበሳ ገጽ ያላቸው ናቸው። ይህንንም ነቢዩ ሕዝቅኤል ለእያንዳንዱ እንስሳት የተለያዩ አራት ገጾች ነበሩት። ይኸውም በስተቀኝ በኩል የእንስሳ መልክ፣ በስተግራ የላም ገጽ፣ በስተኋላ የንስር ገጽ የሚመስሉ ነበረ ብሏል። ከዚህ የምንገነዘው ነገር ቢኖር አራት ገጽ ካላቸው ኪሩቤል መካከል አንዱ ንስር መሆኑን ነው። ቅዱስ ራጉኤል ደግሞ የእነዚህ ኪሩቤል አለቃቸው፣ የጌትነቱ ዙፋን ጠባቂ በመሆኑ በዚህ ምክንያት ማለትም እነርሱ ዙፋኑ ተሸካሚ፣ እርሱ ደግሞ አጠገባቸው መቆሙ መንበር ጠባቂ በመሆኑ በዚህ አይነት የአገልግሎት ድርሻ አብረው ሊሳሉ ችለዋል። ቅዱስ ያሬድን በድጓ አርባቱ እንስሳ አልቄንጥሩ እንደሚባለው ንስር ፊት ለፊት አይታዩም፣ አንዱም በመራቸው ይሄዳሉ። እነርሱም እያንዳንዳቸው አራት ገጽ ሲኖራቸው ሳያርፉና ሳይደግሙ የሚያመሰግኑ ናቸው በማለት ጽፏል። አንድም መላእክተ ነገደ ሱራፌልና ነገደ ኪሩቤል በመባል ይከፈላሉ። በነገደ ሱራፌል ላይ እነ ቅዱስ ሚካኤል፣ ቅዱስ ሩፋኤል ወዘተ ሲሆን በነገደ ኪሩቤል ላይ ደግሞ ቅዱስ ገብርኤልና ቅዱስ ራጉኤል ወዘተ ያጠቃልላል። ስለዚህ ቅዱስ ራጉኤል ነገዱ ከነገደ ኪሩብ ነው። በዚህ ላይ የነገደ ኪሩቤል
አልቄን ጡራ አራት ራስ ንስር አለቃቸው ቅዱስ ራጉኤል ነው። በዚህም ምክንያት አብሮ ሊሳሉ ችሏል። አንድም መላእክትን ሁሉ እንደየስራቸው መለያ ስነ ስዕላቸው መሳል ልማድ ነውና፣ ለምሳሌ ቅዱስ ሚካኤል ከቅድስት አፎሚያ ጋር፣ ቅዱስ ገብርኤል ከሰለስቱ ደቂቅ ጋር፣ ቅዱስ ዑራኤል ከእዝራ ሱቱኤል ጋር እንደሚሳሉት ሁሉ ማለት ነው። በዚህ መሰረት ቅዱስ ራጉኤል አቃቤ መንበር ነውና መንበሩን በሚሸከሙ ኪሩቤል ከሚመሰሉት ንስሮች ጋር አብሮ ሊሳሉ ችለዋል። ሊቀ መላእክት ቅዱስ ራጉኤል ከአምላክ የተሰጠው ቃል ኪዳን እግዚአብሔር አምላክ በስሙ ለታመኑት ቅዱሳን፣ ጻድቃን፣ ሰማዕታት፣ ሐዋርያት ዘውትር ያለማቋረጥ ስሙን ለሚጠሩ ቅዱሳን መላእክት ሁሉ ቃል ኪዳን ሰጥቷቸዋል። የሰጣቸውን ቃል ኪዳን ዘላለማዊ ሊሻር የማይችል ነው። ለመላእክት አለቃ ለቅዱስ ራጉኤልም ይህን ቃል ኪዳን ሰጥቶታል። የራጉኤል አምላክ ይቅር በለኝ በማለት አንዲት ቃልስ እንኳን ቢናገር እንደ ወዳጄ እንደ አብርሃም እንደ ባለሟሌ እንደ ይስሐቅ እንዳከበርኩት እንደ ያዕቆብ ክብርን ባለሟልነትን እሰጠዋለሁ፣ በራሱም ላይ አክሊል አቀዳጅዋለሁ፣ ረጅም ዘመናትን ሰፊ ወራትንም እሰጠዋለሁ ሲል ቃሉን ሰጥቶታል። ሊቀ መላእክት ቅዱስ ራጉኤል መስከረም አንድ ቀን ከሊቃነ መላእክት በአራተኛ ደረጃ የተሾመበት ዕለት ነው። ግንቦት አንድ ቀን ለታላቁ አባት ለሄኖክ ምስጢራትን የገለጸበት ዕለት ነው። በስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሩ ጨረስ ለአምላከ ቅዱስ ራጉኤል ክብር ምስጋና ይግባው፣ አሜን። አቡነ ዘበሰማያት ይትቀደስ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዛ አበሳ ለነ ይትሀበአነ እግዚኦ ውስተ መንሱት አላድኅነነ ወባህላነ እምኩሉ ርኩስ መዚአኪ ይእቲ መንግሥት ያለ ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ወእግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክ ታንቲ እምንስት ወብሩክ ፍሬ ከርስኪ ተፈሥሒ ፍስሕት ምልዕተ ጸጋ እግዚአብሔር ምስሌኪ ሳሊ ወጸሊ ሀበ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስሬ ለነ አጣዊነ መንግሥተ ሥላሴ ዘላለም ናት።